ችግር የለውም። አንተ ነው የሚመቸኝ። ችግር የለውም። ኦኬ፣ ታም ጀምቡላ እባላለሁ። በአሰላ ሜዲካል ስኩል አሲስታንት ፕሮፌሰር ነኝ ኦፍ ሬዲዮሎጂ። ተወልጄ ያደግኩት በኦሮሚያ ክልል ውስጥ ሀገረ ማርያም በቀድሞ ስሙ የሚባል አሁን ቡሌ ሆራ ተብሎ በሚጠራው የገጠር ከተማ ውስጥ ነው። ሀይ ስኩል እና ኤሌመንተሪን የጨረስኩት እዛው ነው። ማትሪክ የሚወሰድኩት እዛው ነው። አክቹዋሊ ዶክተር የመሆን ህልምም ፍላጎትም አልነበረኝ። በመሰረቱ ሞር እኔ ኢንስፓየር የሚያደርጉኝ መምህራኖች ነበሩ። ስፔሻሊ ማቴማቲክስ የማስ አስተማሪ ካሉት መምህራኖች በጣም የተሻለና ጎበዝ ነበረ። የኔም ህልም ማትስ አትሊስት በቲችንግ በማስ ዲግሪ ፈርስት ዲግሪ ከዛ በኋላ ያለውን በዛው ለመቀጠል ነበረ የኔ ህልም። ያው አራት ኪሎ ከገባሁ በኋላ ሁኔታው በዛ በኩል ጥሩም ስላልነበረ በአጋጣሚ ደግሞ ጥሩ ውጤትም ስላመጣው ህክምናን የመረጥኩት ያው በአጋጣሚ ነው እንጂ የመጀመሪያ ህልሜ ያው ሂሳብ በጣም ስለምወድ ሂሳብ የመማር ፍላጎት ነበር። ያው ብዙም ኢንፎርሜሽን አልነበረንም። በእርግጥ ከተማዋም የገጠር ከተማ ብዙም ከሌላው አካባቢ ጋር ኢንትራክሽን ግን ስንማርም በጣም ጥቂት ነን። 12ኛ ክፍል አንድ ሶሻል ሳይንስ አንድ ናቹራል ሳይንስ ነው። ኦልሞስት ማትሪክስ ስንወስድ 80 ነን። ይሄን አይደለም ብዙ የምናውቀው ነገር የለም። እንደ ሮል ሞዴል አድርገን የምንወስዳቸው መምህራኖችን ነበረ እንጂ የሐኪሞችን የማግኘት በሳቱም ደግሞ ያው ጤና ጣቢያዎች ናቸው እንጂ ኢንካውንተር ያደረግናቸው ዶክተሮችም አልነበሩ። ስለዚህ ሞር እኛን ኢንስፓየር የሚያደርጉት የሚያስተምሩን አስተማሪዎች ነበር። ስለዚህ እነሱም መሆን ነበረ እንፈልገው። ለዛ ነው እኔ ሞር ሂሳብ ወደ ሂሳብ እንትን ያልኩት። አንደር ግራጁዌት የጨረስኩት ያው ጥቁር አንበሳ ነው። ጥቁር አንበሳ ነው። ያው በፕሪሜድ 4 ኪሎ ነበረ። ከዛ ያው ባለው የመስፈርት ነው ወደ ጥቁር አንበሳ ትራንስፈር ይሁን ነው የጨረስኩት። አንደር ግራጁዌት እዛው ጥቁር አንበሳ ነው። በእኛ ጊዜ አክቹዋሊ ይሄን ናይል እንደሚወራው አይደለም። እናንተ እዚህ ፕራክቲስ እንደምታደርጉት አይደለም እኛ ፕራክቲስ የምናደርገው። ሬዚደንቶች ነበሩ። ሞር በርደኑ ያለው በሬዚደንቶች ላይ ነው፣ በኢንተርኖች በእኛ አይደለም። እኛ ሞር ኢቭን ነፃ ነን ማለት ይቻላል። ይሄን ናይል ደግሞ ያው ኢቭን አብዛኛውን ጊዜ አስቸጋሪዎቹ እኛ ነበርን። ኢቭን ከመምህራኖች ይልቅ ብዙ ፍሪደም ነበረን። እንደ ከጎንደር እና ከጅማ አንጻር ስታነጻጽር በሰዓቱ ከነበረው ኢንፎርሜሽን አንጻር እኛ ሞር ፍሪደም ነበረን። መምህራኖቻችን ያው ጥሩዎች ናቸው፣ ነፃነት ይሰጡናል። ይሄን ናይል እኔ አስቸጋሪ አስተማሪ አልገጠመኝም። ጥሩ ነበረ። ኢንተርንሺፕ ትንሽ አስቸጋሪ ነበረ። ከማስታውሰው ከሁሉ በጣም አስቸጋሪ የነበረው ሜዲሲን ነበረ። ሜዲሲን በተለይ በጣም ክሪቲካል በሽተኛዎች ይበዛሉ። አዲስም ያው የመጀመሪያው አታችመንት ሜዲሲን ነበረ። እጅግ በጣም ያስቸግረኝ ነበረ። በተለይ ክሪቲካል ፔሸንቶችን ሃንድል ማድረግ በጣም አስቸጋሪ ነው። አንዳንዴ ሬዚደንቶች ላይኖሩ ይችላሉ፣ ብቻ እንትሆናለ ዴይዚ ይገጥምሃል እና እሱ ነገሩ በጣም ከባድ ነበረ። ግን ያው ኦቨሮል በጣም አሪፍ ነው። እኔ ሞር ያው ሜዲሲን ይመችኛል። ሜዲሲን አሪፍ ነበረ። አብዛኛውም ደግሞ ደና አሪፍ ሲኒየሮች በዛ ሰዓት የነበሩት ያው ደና ሜዲሲን ነበረ። ጥቁር አንበሳ በትሬንድ ምንድን ነው ጎበዝ ተማሪ ሜዲሲን ነው ጆይን የሚያደርገው በአብዛኛው እና ጥሩ መምህራን የነበሩት እንተና ሜዲሲን ዲፓርትመንቶች ነበሩ እና ሜዲሲን ከሌላው ይልቅ ያው የተሻለ ነበረ። ያው ብዙ ሳይንስ አለ፣ ብዙ መምህራኖች አሉ እና አሪፍ ነበረ ሜዲሲን። ያው በጣም ወደው ዲፓርትመንት ነው። ለማስታወት አይደ ነው እንደዚህ አይነት ነገር አልገጠመኝም። ሬዲዮሎጂ ያው አይ ቲንክ እውነቱን ለመናገር ከሆነ ስለ ሬዲዮሎጂ አውቄ አይደለም። ኢቭን ከኛ ይልቅ ትንሽ ኤክስፖዠር ራሱ ያላችሁ እናንተ ናችሁ። እኛ አንደርግራጁዌት እያለን ሬዲዮሎጂ አታችመንት አልነበረም። ኦፍኮርስ ምንም አይነት ኢንፎርሜሽን የለንም ስለ ሬዲዮሎጂ።
ሬዲዮሎጂን ራሱ አሰላ ተቀጥሬ ከመጣሁ በኋላ ነው ትንሽ ኤክስፖዝድ የሆንኩት። ያው በአጋጣሚ ነው ኦፒዲ ጋር ባለው ትርፍሳ ካገኘሁኝ ያው ሬዲዮሎጂ ዲፓርትመንት ሄጄ ከሲኒየሮቹ ጋር የሚሰሩትን አይ ነበረ በሰዓቱ እና ያ ነው ሞር ኢንትረስት ያደረገኝ። ምክንያቱም ደግሞ በፊልዱ በጣም ጥቂት ሰዎች ነበሩ በሰዓቱ። ያንንም ግንዛቤ ውስጥ በመክተት ነው እንጂ የመጀመሪያቸዋል ለስፔሻሊቲ ሞር እኔ ኢንትረስትድ የነበርኩት ሜዲሲን ነበር። ሳይንስ ሜዲሲን ያለው ሳይንስ በጣም ደስ ይለኝ ነበር። ያው ግን ሬዲዮሎጂ ያው ስካርሲቲም ስላለ ዲያግኖስቲክም ስለሆነ ደግሞ ዲስ ዴይስ ያው ከቴክኖሎጂ ጋር ተገናኘ ስለሆነ የወደፊቱም ደግሞ ፊቸር እጣ ፈንታው ብራይት ስለነበረ ሞር ሬዲዮሎጂ አትሊስት ጆይን ባረግ ወደፊት ሰክሰስፉል ሆናለሁ በሚል ነው ሬዲዮሎጂን አጣሻለሁ። ሬዲዮሎጂም ያው አንዱ የዲያግኖስቲክ ሜተድ ነው። ዲስ ዴይስ አሁን አብዛኛውን በሽታ በሬዲዮሎጂ ነው ዲያግኖስ የሚታደርገው። እንደምታየው በጣም ከጥቂት የሰውነት ክፍል ውጪ አብዛኛው ሬዲዮሎጂካሊ ስካን አድርገህ የምትፈልገውን ውጤት የምትደርስበት ነው። ግን ከዛ አልፎ ዲስ ዴይስ አሁን ሬዲዮሎጂ ኢንተርቬንሽን የሚባል ስትሪም አለው። በዛም አትሊስት ለውጥ ማምጣት ይችላል እና ሬዲዮሎጂ you can diagnose the diagnosis even the therapeutic as well as the management በጣም ትልቅ ስፍራ ያለው ስትሪም ነው። እኔ አልገጠመኝ። እኔም ያው ያለኝ ኢንፎርሜሽን ያው አንተ እንዳለ ኢንፎርሜሽን ነው። በዛ ነው ሬዲዮሎጂ ያው ግፍት ምን እንደሚባል አላውቅም። እንግዲህ ልትለው ትችላለህ አይደለም። እኔ በደረጃ አስቀምጥ ካልከኝ አልትራሳውንድ ይመቸኛል። አልትራሳውንድ ይመቸኛል። ፍሌክሲብል ነው ማለት እንደፈለክ ትሰራለህ። በአንድ ጊዜ ብዙ ነገር ልትሰራ ትችላለህና አልትራሳውንድ ግን ከተወሰነ ከሰውነት ክፍል ውጪ በአብዛኛው በአልትራሳውንድ ስካን የሚደረጉ ናቸው እና ፍሌክሲብል ነው። እጅ ላይ ነው ያለው እና ሁሉን ነገር ማኒፕሌት ማድረግ ትችላለህ። ኤክስሬይ፣ ሲቲ እንደ አንሺው ነው እንደቀረበልህ ነው። ይሄን ግን ራስህ ስለሆነ የምትሰራው ስራውን በጣም ፍሌክሲብል ስለሆነ የተሻለ ነገር ልሰራ የምትችለው በአልትራሳውንድ። ይሄ አይ ቲንክ በጊዜ ሂደት ውስጥ የመጣ ይመስለኛል። ኖርማሊ ምንድነው እኔ ከታይም ጋር ነው አሁን ሆስፒታል ብቻ ሳይሆን ያው እንደምታውቀው በትርፍ ጊዜ ሌላ ቦታም ስለምሰራ ታይም ነው። ታይምን በደንብ ማኔጅ ማድረግ አለበት። ስለዚህ ታይምን በደንብ ማኔጅ ለማድረግ አንደኛ ማንበብ አለበት። የግድ ስለ ዲያግኖስ ስለምታደርገው ነገር ወይም ስለ ራስህ ፍል በደንብ ማንበብ አለበት። በደንብ ካነበብክ ሰዓቱን ታሳጥሯለህ። ያ ነው የኔ ፕሪንሲፕል፣ ሰዓቱን ማሳጠር ይቻላል። ሁለተኛ ደግሞ ምን መስራት እንዳለብህ ማወቅ አለብህ። ሶስተኛ ሐኪሙ የጠየቀውን ጥያቄ መመለስ መቻል አለብህ። ስለዚህ ሐኪሙ የጠየቀውን ጥያቄ ከመለስ ከዛ በኋላ የምትሰራው ነገር ምንድን ነው? ስክሪን ነው የምታደርገው። ስለዚህ በዛ ነው። ግን ሞር የጠቀመኝ ምንድን ነው? ማንበብ ነው። ኢቭን እኔ ብዙ የተማርኩት ጥቁር አንበሳ ከተማርኩት ሳይሆን ወጥቼ ስራ ላይ የተማርኩት ነው ይበልጠው። ያው ታይምን ማኔጅ ለማድረግ ያው አነባለሁ። ያ ነገር ነው ይረዳኝና በዛ ነው። አትሊስት እኔ የኛ ባሾች ጥሩ እድል አልነበረንም። ከተመረቀን ውስጥ በሰዓቱ ሲቲ ስካን ተበላሽቶ ነበረ። አልትራሳውንድ በስርዓት አልተማርንም። ኤክስሬ በስርዓት አይሰራም ነበረ። ብላክ ላይ ውስጥ ኢቭን አንዳንድ የማራ ሲቲዎችን የምናገኘው ከውጭ በሚመጡ ኢሜጅስ ፕራክቲስ እናደርግ የነበረው እና በጣም ትልቅ ክፍተት ነበረ። ስለዚህ ያን ክፍተት ለመሙላት የግድ ማንበብ እንዳለብኝ ያውቁ። ምክንያቱም ስ ኮምፒቲሽን ገብቷላ፣ የግድ ማንበብ አለብህ። በተለይ ደግሞ የምትጠይቀውን ጥያቄ መመለስ መቻል አለብህ። የኃላፊነትም ጉዳይ ነው። ለዛ ነው ኦልሞስት ግራጁዌት እንዳደረኩ ለተከታታይ አራት ዓመት አነብ ነበረ። ሚኒመም በቀን አራት ሰዓት አነብ ነበረ። ያ ነው የጠቀመኝ። እኔ እንደውም ሞር እዛ ከተማርኩት ይልቅ ወጥቼ ያነበብኩትና ስራ ላይ ኤክስፒሪየንስ ያደረኩት ነገር ይመስለኛል የጠቀመ የሚገባኝ ነገር ማለት ነው። እንደራሜሲ ሰላሜሲ አልገጠመኝም። ያው
ሁሉም ኬዝ የራሱ መልካም መጥፎ ጎን አለው። ያው እያንዳንዱ ኬዝ እንደምታየው እንጂ ይሄን ያህል በጣም እኔ የደነቀ ሰርፕራይዝ ያደረገኝ ኬዝ የለም። ራሴን ያው ለመግለጥ ይከብደኛል፣ ግን ያው ከስራ አንጻር ራሴን ካየሁት ላለማጋነን ታዛዥ ነኝ። ለሁሉም ሰው መታዘዝ እንታዘዛለን ብዬ አስባለሁ። ለአንዳንዶች ቢሆኑ ለሬዚደንቶች ቢሆኑ ለሲኒሮች ቢሆኑ ያው ታዘዛለሁ። ኖርማሊ ስራን በተመለከተ ታዘዛለሁ። አይ ቲንክ ስለ ራሴ ኦብዘርቭ ሳደርግ ያየሁት አንድ እንደ ኳሊቲ ኢቭን ልትቀስብን ታዛዥ መሆኔን ብቻ ነው። ከዛ ውጪ እንዲህ ነው ብዬ ራሴን መግለጥ ይከብደኛል። ያው አነባለሁ ቅድም እንዳልኩ። ከትምህርት ውጪ እንግዲህ ሞራውን ያው በህይወቴ አዲስ የመጣው ነገር ያው መንፈሳዊ ህይወቴ ነው። ከዛ ውጪ ያው በመንፈሳዊ ህይወቴ ራሴን አሳድጋለሁ። ክርስቲያን እንደመሆኔ መጠን ባይብል አነባለሁ፣ አንዳንድ መንፈሳዊ ቻናሎችን አያለሁ። ያው ራሴን ለማሳደግ አስፈላጊ ናቸው የምላቸውን ነገሮች አደርጋለሁ። ያ ነው ከስራ ውጪ የማደርጋቸው ነገሮች ማለት ነው። ኦፍኮርስ ምክንያቱም ያው ስራውን ስታየው ያው ከህይወት ጋር የተገናኘ ነው። በመጀመሪያ ደረጃ ሰውየው ፍላጎት ሊኖረ ይገባል። ግን ፍላጎት ካለው እና መማር ከፈለገ ኦፍኮርስ የተሻለ አማራጭ ከብዙ አንግል ስታየው ማለት ነው። አንደኛ በጣም የተከበረ ሙያ ነው፣ በጣም እያደገ ያለ ሙያ ነው። ኢትዮጵያ ደግሞ ኢትዮጵያ ውስጥ ኢቭን ካሉ የትምህርት ዘርፎች ትልቅ ለውጥ ማምጣት የሚችለው ሜዲሲን ነው ብዬ አምናለሁ። ዚስ ዴይስ ማለት ነው እና ኢቭን የተማርከውን መስራት የምትችለው ፕራክቲካሊ እንደ ሜዲሲን ያለ ስትሪም አለ ብዬ አላስብም። እኔ ብዙም ስፖርት አልወድም። ስፖርት አልወድም። አዝናናኝ ድሮም ነው ያዝናናኝ። እንደዚህ አይነት ነገር ብዙም አዝናናኝ። ሙዚቃ እንግዲህ ድሮ አዳምጥ ነበረ። አሁን ደግሞ ያለውበት ህይወት ያው ከዛ ትንሽ የተለየው ስለሆነ ሙዚቃ አላዳምጥም ነው። ተስፋዬ ጋቢሶ በጣም ወደው ነፍሴ ወይ የሚለው እግዚአብሔርና ስገጃ እሱ በጣም ወደው። እኔ ዶሮ በጣም ወዳለው፣ ያው አንደኛ ዶሮ ነው። ቡና ወዳለው፣ ቡላ ወዳለው። እንደውም እኛ አካባቢ በጣም የታወቀ ነው በዚህ አንድ ጥያቄ እየመላለሰ የሚጠይቀኝ ሰው ያናደኛል። እውነቱን ለመናገር እርቴት ያደርገኛል። እባብ እና ሌባ እፈራለሁ። እባብ እና ሌባ በጣም ነው ፈራው፣ በጣም ነው ፈራው። አንዳንዴ እንደውም የሆነ ድምፅ ከሰማው ለሊቱ ሙሉ ላልተኛ ይችላል። አዎ እኔ መሆን ያልቻልኩት ነገር ሰው ላይ ባየው ደስ የሚለኝ ትዕግስት። እኔ እንደዛ አይነት ሰዎች ይገርሙኛል። በቃ ያው የሌለኝ ኳሊቲ ነው። ሰዎች ላይ ሳይ በጣም ኢምፕሬስ ሆናለሁ። በጣም ታጋሽ ሰዎች ያስደንቁኛል። እሱ መሆን ብችል በጣም ደስ ይለኛል። ያው ምንድነው አንድ መታወቅ ያለበት ነገር ያው ከፊታችሁ ያለው ጊዜ እንዲቀላላል አሁን ካለው ሁኔታ አንጻር በጣም አስቸጋሪ ሁኔታ ሊገጥማቸው ይችላል። ወጥታችሁ ዲስትሪክት ሆስፒታል ለምሰሩት ወይ ጤና ጣቢያ ሊሰሩ ትችላላችሁ። ከእናንተ በላይ ሌላ ሰው ላይኖር ይችላል። በጣም ቻለንጅ ልትሆኑ ትችላላችሁ። ለምሳሌ እኔ የነበርኩበት ሆስፒታል ነጌሌ ቦራ ነበረ መጀመሪያ እና ሌበሪንግ ማዘር ይመጣል። ምንም ታደርጋችሁ በቃ አንዳንዴ ኦብስትራክትድ ሌበር ሆኖ ይመጣል ወይ ፌስ ፕሬዘንቴሽን ይመጣልና ምንም ማድረግ ሳችል ስቀር በጣም ተስፋ ትቆርጣለና እንደዚህ አይነት ነገሮች ሊኖሩ ይችላል። በተለይ በሰርጂካል በሆኑ ነገሮች እና በተለይ በጋይኒ ኦቢ ኬዞች ሊኖሩ ይችላሉ እና ተስፋ የሚያስቆርጥ ነገር ሊኖር ይችላል እና ያንን አትሊስት ኤክስፔክት ማድረጉ የተሻለ ነው።
የተሻለ ነው እና ከዛ ውጪ በሄዱበት ቦታ ቢያነቡ ደስ ይለኛል ማለት ቢያነቡ ኢንክላይንድ የሆኑትን ፊልድ ቢመርጡና በዛ ቢያሰፉ አሁን ድዋር ለምነው አብዛኛው ሳይንስ ጎግል ላይ ይኖራል ዩቲዩብ ላይ ይኖራል ያላስተማሪ መማር ይቻላል ትናንሽ ስኪሎችንም ቢሆን ኢቭን አልትራሳውንድም ቢሆን አውርደም ማየት ይችላልና እዛ ሆነ አትሊስት የምትፈልገውን ነገር ማስፋት ይቻላል እዛ ሆነ ሰው መርዳት ይችላልና ያው አስቸጋሪ ሁኔታ ቢኖር በዛው ውስጥ ያለውን ኦፖርቹኒቲ ተጠቅሞ ለማበረሰቡም ለራሱ ያው ጥሩ ነገር ቢሰራ ይሻላል ያስባለሁ።